ስለ ሁኔታው ልናወራው ቢኒያም ወርቁን በስልክ መስመራችን አግኝተናል። ጤና ይስጥልን ቢኒያም። ጤና ይስጥልኝ። እንደምን አለ? ሰላም ነው? አሎ፣ ሰላም አላችሁ? እንዴት ዋልክ? አለን ይመስገን። እናመሰግናለን። በቅድሚያ ሚሊየን ብሮች የተበጀተለት የቴሌቪዥን ድራማ ለእይታ ለማቅረብ ዝግጅት በጀመራችሁን ሰምተናልና ሚሊየን ብሮች ሲባል በበጀት ደረጃ ቴሌቪዥን ድራማ ላይ ምናልባት የመጀመሪያ ከሆነ ትነግረናለህ። ምን አይነት ይዘት ቢያነሳ ምን አይነት ስብስብ ቢኖረው ነው ይሄውላ ገንዘብ ተበጅቶለት ወደ ስራ ለመግባት ዝግጅት ያደረጋችሁ የምትገኙት? ከዚህን ጀምር ቢኒ። ለነገሩ ሁሉም ፊልሞች እኮ ነው ቀድሞያ መጀመሪያ በጀት ኖር አልኖረ ነው እንጂ ዞሮ ዞሮ 50 ምናምን ክፍል ስትሄድ ወደ ሚሊየን ብሮች ውስጥ መግባቱ አይቀርም አይደለ? ወደዛ መግባቱ አይቀርም። መጀመሪያ ግን መጀመሪያው ራሱ በጀቱ ታውቆ ምናምን እየተሰራ ስለሆነ ነው እንጂ ብዙዎቹ ላስት መጨረሻ ላይ በጀታ ያዛሩ የሚጠቃለለው ምክንያቱም የወሩን ማን ነው የሳምንቱን አሁንኛ በኤፒሶድ 300 ሺህ ብር ነው በጀቱ። በርካታ ዳይሬክተሮች ነው ለማሳተፍ የታሰበው። ጥሩ ጥሩ አክተሮች አብረውን አሉ፣ ከነራም ይጨመራሉ። ስክሪፕቱን የጽፌ ያዘጋጀሁት በዚህ በትዳር ላይ ነው ስክሪፕት የተጻፈው። በሪሌሽንሽፕ ላይ በዚህ በፍቺ መብዛት በትዳር እንትን ማለት ይሄ ነገር በጣም የተስፋፋና እንትን እያለ የመጣ ነው። ሁሉም ጋር ያለ ነገር ሆነዋል አሁንና ለምንድን ነው ተብሎ ነው ጥናት ተደርጎ ብዙ ሰዎችም የየራሳችንም ህይወትም ተደማምሮ ነው ድርሰት የተጻፈው እና ሁለት ክፍል ነው። ትክክለኛ በጀቱ ስንት ነው ማለት ነው? 15 ሚሊዮን ከ5 ሚሊዮን ብር በላይ ነው። ኦሆ 15 ሚሊዮን 600 ሺህ ብር አካባቢ ነው። ከፍ ሊልም ይችላል ማለት ነው። አዎ፣ ምንድነው ታሪካችን ከጥንት ጀምሮ ነው ወደዚህ የሚመጣው። ከጥንት ጀምሮ ከቀደማ ኃይለ ስላሴ በፊት በልጅ ኢያሱ ዘመን ጀምሮ ዳግማዊ ምኒልክም ዘመን መጨረሻ ጀምሮ ስቶሪዎች ይመጣሉ። ከዛን ጊዜ ጀምሮ ወደ ኋላም ይሄደ ዛሬም ያሳየን ወደ ኋላም ይሄደ ነው ታሪኩ። ዛሬ ዘመን ላይ ሆኖ ግን ታሪኮች ከኋላም የሚመዘዙ ታሪኮች አሉ። ብዙ ሰዎች እንዴት ነበር የኖሩት፣ በፊትስ የነበረው ነገር እንዴት ነው የሚል ታሪክ ፖለቲካዊም ታሪካዊውም ኢኮኖሚያዊውንም ትዳር ማየት ለማየት ተሞክሯል። ፍቺው ድሮም ዛሬም የነበረ ነው የሚኖርም ይመስላል። ሃይማኖታዊውም ተቋሞች ውስጥ ያሉትን ነገሮች ለማንበብ ሞክረናል። የተለያዩ ሃይማኖት ወጭ ስለ ትዳር ያላቸውን አመለካከት የሚያስተምሩትን አስተምሮት የሚባለውን ነገርም ለማየት የጻፉትን መጽሐፎች ነው ይህንተን ለማንበብ የሞከርኩት እና በነዛ ሁሉ ነገሮች ውስጥ አንድ ሰብስበ የምትደርሳቸው ከሁሉም ቦታ ከሁሉም አቅጣጫ የሚመጣ አንድ አይነት መልእክት አለ ለትዳሩ ስላ እና ያ ነገር ነው ትዳርን የሚያቆየው የሚል ነገር ላይ ነው። የፈረንጆቹንም አየን፣ የህንዶቹንም አንድ ህንዳ የጻፈውንም ነገር ለማየት ሞከርኩ። እነሱ ጋርም ያለው አሜሪካውያኖቹንም የጻፏቸው እንግሊዛኖች የጻፏቸውን የተወሰኑ ነገሮችን አነበብኩ። እንደገና ሀገራችን ውስጥ ደግሞ በፊት የሚገርሙ መጽሐፎች አሉ። አንድ ጠበቃም አለ አማካሪያችንም ነው ለማለት እደፍራለሁ፣ አበበ ይባላል። እሱም የጻፈው መጽሐፍ አለ። እሱንም እንደገና ደግሞ ያላሳተመውንም ድርሰት ሁሉ ያሳተመውንም መጽሐፍ ያላሳተመውንም ሁሉ ሰጥቶኝ አይቼ እሱ በጣም ረጅም ዓመት በዚህ በድርሰት ባንዱ በ እዚህ በፍቺ ጉዳይ ላይ ሲሰራ ስለነበረ እሱን ሁሉ አይቼ ነው ላስት መጨረሻ ላይ ስክሪፕቱ ያልቅና ሊጻፍ የቻለው። እንደሰማሁት 52ቱም ክፍል ስክሪፕት ተጽፎ መጠናቀቁን ነው የሰማሁት። እና ይህንን ማድረግ ለምን አስፈለገ ቢኒ? ማለት በየሳምንቱ እየጻፍክም ይሰራል። የኔ አሰራር የኔ ፍላጎት የኔ አሰራር መንገድ የኔ ደግሞ በዛኛው መንገድ መስራት አይችልም ማለት በአንድ ጊዜ ካልጨረስኩት ሲጀመር ሌላም ስራ የለኝም። መጽሐፍ ከጀመርኩ መጽሐፍ አለ ስለሚያስደስተኝም ስለምወደውም ነው። ሁለተኛ ነገር ደግሞ ለስራም ለአሰራርም ለገጸ ባህሪያቶችም አሁን ሳይ እኛ ሀገር እንትኖች ላይ አንዳንድ ጊዜ ገጸ ባህሪያቶቹን አክተሮቹንም ስታነጋግር ስክሪፕቱን መጨረሻውን ማወቁ ታሪኩን ሙሉ ለሙሉ ማወቁ ገጸ ባህሪውን ጥሩ አድርጎ ለመጫወት ጠቃሚ ነው። ጋዜጠኛው ለምሳሌ አንተ ገጸ ባህሪ አድርገን ብናመጣ ጋዜጠኛ ነው እንደዚህ ነው እንደዚህ ሰዓት ይገባል እንደዚህ ነው መጨረሻ ላይ እንደዚህ ይሆናል መጀመሪያ ላይ እንደዚህ ነው ሙሉ ስብዕናን ካወቅኩት አንተን ለመጫወት እችላለሁ ማለት ነው። ስብዕና ካራክተሮቹ እና ሙሉ ስብዕናቸውን የሚያጋጥማቸውን አደጋ ሁሉን ነገር ያውቁትና ገጸ ባህሪያቶቹን በዛ መንገድ እንዲሰሩ በጣም ያግዛል። በዛ በጀት ለመቆጠብ ብድራችን ላይ በጣም ይቻላል። ለምንደው ቢቻል አንድ አመት ሙሉ አክተሩ የተመላለሰ አንተ ጋር መስራት ግዴታ አይኖርበት በሰብቶ ውስጥ ስራውን ሙሉ ለሙሉ አጠናቆ ይሄዳል ማለት ነው። ከዛ በኋላ
ኤዲቲንግ ስራ የሚሆነው። በጣም ሪሰሩን ይሰራል፣ ቀረጻውን ይሰራል። ልክ እንደ ኖርማል ሌሎች ፊልሞችን እንሰራው በአጭር ጊዜ ውስጥ በሁለትና በሶስት ወር ውስጥ ቀረጻውን ጨርሶ ወደ ቤቱ ይሄዳልና ያን ለማድረግ ነው። በተለየ መንገድ ዝግጅት እናደረጋችሁለት ስንሰማ ሌላው የተዋናይን መረጣ ጉዳይ ነው። በተለመደ መንገድ ያንተ ፊልሞች ላይ የምናቃቸው ተዋናዮች አሉ፣ ፊልሞች ስራዎች ላይ ማለት ነው። ከዚህ በፊት እነሱ እንዳሉ ገምታለሁኝ፣ እነ ሰለሞን ቦካለ፣ ይገረም ደጀኔ፣ ከዛ ባለፈ ፍቃዱ፣ እነሱ መቼም ይጠበቃሉ አይደለ? እነማን አሉ? ሌሎችስ? ይቀርብ አለ፣ ቤቢ አለ፣ ፍቄ አለ፣ ያሬድ አለ፣ ሰለሞን አለ፣ ሰለሞን በዝግጅቱም አለበት፣ ማህሌት አለች፣ ሲሳይ በቀለ አለ። እንደዚህ እኛ አካባቢ የነበሩት ግን ምንድነው እንደዚህ ስትሰራ አብረህ ነው የምትሰራው። ልክ ነው። ገንዘብ ትልቅ በጀትም ተመደበለት፣ በትንሽም ሆነ ያለ ገንዘብም በገንዘብም አብረህ ነው የምንሰራው ሁልጊዜና እነዚህ ገጸ ባህሪያቶች መቼም አሉ። ልክ ነው። ከዛ ውጭ ግን አንጋፋ አርቲስቶች እነጋሽ ደበበና እነጋሽ አብራርን አይነት እነ ዘውዱ አበጋዝን አይነት ትልቅ ልምድ ያላቸውን እና አቅም ያላቸውን አክተሮችም እንጨምራለን። ከእንደገና ደግሞ ወጣቶችም እንጨምራለን። ሌሎችም ደግሞ አሁን ውል ተዋውለን ስላልጨረስን ነው እንጂ በርካታ ተዋንያኖችን ያናገር ያለ ነው። አሁን ብዙ በጀት ተመደበለት፣ አንጋፋና ወጣት አርቲስቶች ተሳተፉበት የተባለለት ድራማ እስከ መቼ ለእይታ ይበቃል? 75 ወር ውስጥ ሙሉ ለሙሉ ያልቃል ብለን ነው የምናስበው። ግን አሁን ከሶስቱ ይሄ እንትኑ ስላለ ነው። በነገራችን ላይ ኮቪድም ጉዳይ ከፍተኛ ጥንቃቄ ስለሚያስፈልገው ነው እንጂ ከዛ በፊትም የማግባት እድል ነበረው። ግን ኮቪድ አለ፣ ዘመኑ አስቸጋሪ ነው እንደምታዩት። እነዛ ካልያዙን በስተቀር በእቅዳችን መሰረት ከሶስት ወር በኋላ ቀረጻው ሙሉ ለሙሉ ይጠናቀቃል ማለት ነው። ጥቅምት ላይ ቀረጻው ሙሉ ለሙሉ ይጠናቀቃል። ሶስት ወር ነው የያዝንለት፣ አስፍተን ነው የያዝነው። ምክንያቱም ፕሮጀክታችንን ልንሰራበት የተዘጋጀ ነው መንገድ በተለየ መንገድ ነው ልንሰራ የተዘጋጀ ነው። በእይታ ደረጃ በሳምንት ለማሳየት ነው ያሰባችሁት? ከዛ ውጭ ደግሞ የቴሌቪዥን ቻናል ውስጥ ተመርጧል። የቴሌቪዥን ቻናል ገና እንግዲህ እንደሚያመቸን ከነሱም ፕሮግራም ጋር አቻችለ ተግባብተን የምንሰራው ቻናል እየፈለግን ነው። ገና ነው። የእኛ ኤቢሲ አለ በሚል ነው ያነሳው። ልብ በራችን ክፍት ነው። ሁላችንም የቤታችን ማለት ነው። ለሁላችንም ኤቢሲ እሺ ማንነታችን ነው። እንደምታውቀው የመንግስት አሰራር ላይ ያለው ፊት ምለው ያው ፕሮሰሱን ጠብቀን እንመጣለን ብለን እናስባለን። ይመዚህ ሁሉም ተበራጭ ጣቢያ በነገራችን ላይ ኤቢሲ ነው። አዎ በራችን ክፍት ነው። ከዛ በመቀጠል ነው እንግዲህ ሌሎቹ ቻናል በእድሜም በምንም አንጋፍነትም ለውጥም ለማምጣት በብዙም ነገር ኤቢሲ ነው ተደራሽነት። እውነት ነው። እሺ የእይታው እንዴት ነው የሚሆነው? በሳምንት ወይስ? ሁለት አይነት አማራጮች ነው ያለው። አንድ ለሁለት ወር በተከታታይ በየቀኑ እያሳየን ድራማውን ማቅረብ ነው። ሁለተኛው ደግሞ ሳምንታዊ በሆነ ፕሮግራም ድራማውን ማቅረብ ነው ያሰብ። በጣም ጥሩ። ለማንኛውም 2013 የመጀመሪያዎቹ ጊዜያት እንግዲህ መስከረም ጥቅምት በኋላ ለእይታ ሊቀርብ ይችላል ብዬ አስባለሁኝ። እንደዛ ነው የምናስበው። በጣም ጥሩ። ርዕስ ገና አልወጣለትም እንደሰማሁት። ርዕሱ አልወጣለትም። እውነት ነው። ለምንድን ነው ያልወጣለት? በጣም አሻሚ የሆነ ነገር ነው። አንደኛውን ርዕስ አውጥተን በደንብ ስርዓቱ አክተሮቹንም ጨርሰን ሁሉ ነገር ጨርሰን ከዛ በኋላ ወደ እንትን እንገባለን በሚል ነው እንጂ እና በነገራችን ላይ ሁለት ጊዜ ምን ትልቁ ከባዱ ችግሬ ርዕስ ርዕስ ልክ ነው። ሌሎች ሰዎች ናቸው የሚያወጡለት ርዕሱን ያነቡትና የልጅ ስም እንደ ማውጣት ነው አደለ? ብዙ ሰው ሀሳብ ይሰጣበታል። ስም እንደ ማውጣት ነው። ግን ብዙ ጊዜ ራሄል ተሾመና ሰለሞን ቦጋለ ናቸው የእኛን ቲያትሮች አብረን ስንሰራ ፊልሞቻችንን የሚያወጡት ርዕስ የሚያወጡት እነሱ ናቸው። ያው ከሁለቱ አያልፍም። ከሁለቱ አያልፍም። አሁንም ከሁለቱ አንዳቸው ርዕሱን ያወጣሉ የሚል ተስፋ ነው ያለ። እናመሰግናለን ቢኒ። ያው በዚህ ደረጃ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሺ ሚሊየን ብር ስለተበጀተለት ድራማ መረጃ ስለሰጠን እናመሰግናለን። መልካም ጊዜ፣ መልካም እድል፣ መልካም የስራ ጊዜ። እሺ።